منم بسيط ويم دقمو بزموت ويم بتلاقي قداي أنتو يعرف ما كم بمنم أين تونيتها سلمن قص الهجر سلمن أستعيد إن دلست إن دوسن هدرك في إثيوبيا مولونج البيتكستان بزو يستثمرتوش والتوبات بمشينري يتجمروا تمهونو بإثيوبيا يتجمروا مكاك تمساساي تجمعنا ينيا يإثيوبيا إنجليان بيتكستانات تاريخ وده هلا هدن كاميرا رانسار كاين كفابيل يهامس عامتات أدمينه يعني منستري تشرش هيدر كتقليم مسترنا تشوف في تهاد قليك أمام برهونه وتمرد أميله زينا يوتقلت يزانولت ما تجزير ليليت برأي هي زمن دقمو من اندمي مسألة سعيد ونطول نجرهر له بزابود نستي علو قلة سبوش لا ينقان لا شيء لينيم لينورينيم ما يشلون بتلاقيه تجراه وجنوش بوجي علو بعجرستي علو تنهلو بزيك قط أمي كلبي يكرتها متهيئ كفلك بيزو يإثيوبيا وانجيلاويان أقل جايوش وده سميناري هيد وادلو بارتي يفترال يولد على يد قالي موتا إثيوبيا لا يتنسو يستت أستمروش كيتني هتوت ولا بتل عندان بيت كريستيانوش يأم بالصوندر شاوس قطر يتأمر نبت جن بقطر يفرس نبت زمن لين يعني حبت نبرت لما فرات رات سالادر يسمايون حبتين ويم كريستوس يسوع سجلت إما جنيون سأجا يسبك በጭምተኝነት ነው ያለው አድማጭ ተመልካቾቻችን ይህ እይታ የተሰኘው ፕሮግራማችን ነው የእይታ ፕሮግራም በኤክሌሺያ ሚዲያ ስር የሚተላለፍ ሲሆን በየሳምንቱ ከቤተክርስቲያን ከፍተኛ አመራርና በቤተክርስቲያን ከፍተኛ ድርሻ ካላቸው ሰዎች ጋር ውይይት ያደርጋል እይታ የሚያነሳቸው አጀንዳዎች ለሀገራዊ ለቤተክርስቲያናዊና እንዲሁም ለማህበራዊ ጉዳዮች ወሳኝ በሆኑ ጉዳዮች ላይ እንወያያለን ዛሬ ለዚህ ርዕሰ ጉዳይ እንግዳ ጋብዘን ወደ እናንተ መተናል የዛሬው እንግዳዬ ወንጌላዊ ያሬድ ጽላሁን ናቸው ወንጌላዊ ያሬድ ጽላሁን ትራያችን አክብሮ ስለመጡ በኔና በእይታ ስም እጅግ አድርጌ አመሰግናለሁ እኔም አመሰግናለሁ እንግዲህ ወንጌላዊ ያሬድ ተፈቅዶልኛል በተነጋገርነው መሰረት አንተ ይያልኩ በጠራ ይፈቀዳል በሚገባ ዛሬ አብረን እንድናሳልፍ በመምጣትህ እጅግ ደስ ብሎኛል ወለት ለመናገር እስኪ የቤተ ክርስቲያን አመራርና ሚናቸው ላይ ነው ዛሬ ምን ወያየው በጣም ሰፊ ርዕስ ነው ግን ባለን ጊዜ ይሄን ሐሳብ የተለያየ ጉዳይ ውስጥ እየገባን እንዳሰሰዋለን ወደ መጀመሪያው ጥያቄ ለለፍ ወንጌላዊ ያሬድ የኢትዮጵያ ቤተክርስቲያን አመራር አሁን ያለበት ሁኔታ ምን ይመስላል በያሬድስ እይታ እንዴት ነው የሚታየው በቅድሚያ የዚህ የእይታ ፕሮግራም እንግዳ አድርገህ ስለጋበስከኝ በጣም አመሰግናለሁ በስነ አመራር ላይ በተለይ ደግሞ በቤተ ክርስቲያን አመራር ላይ መነጋገር ቀላል ነገር አይደለም ምክንያቱም መሪነት ራሱን የቻለ ኃላፊነት ሸክም ጥሪ አደራ ያለበት ነው እንደገናም ደግሞ ብዙ አይኖች የሚያዩህ ብዙ የሚጠበቅብህ በጎ ቢሰራ ልትመሰገን ክፉ ቢሰራ ልትወቀስ ወይም ሊፈረድብህ የምትችል ትልቅ ኃላፊነት ያለው ነው ስለዚህ የኢትዮጵያ ወንጌላውያን አብያተ ክርስቲያናትን አመራር በማነሳበት ጊዜ በቀጥታ አሁን ወዳለው ሁኔታ ከመግባቴ በፊት ትንሽ ወደ ኋላ ሄጄ ማየት ፈልጋለሁ ወደ ኋላ ሄጄ ደግሞ ሳይ መነሳት መፈልገው ከማድነቅ ነው ከማመስገን ነው ምክንያት አለኝ ይሄንን ማደርግበት ብዙ ጊዜ አይተን እንደሆነ ሰዎች ያነጻጽራሉ ለምሳሌ በአሜሪካ ያለውን በካናዳ በአውስትራሊያ በአውሮፓ ያለውን የቤተክርስቲያን አመራሮች በመጻፍ እናነባቸውን በቪዲዮ እናያቸውን ወይም በተለያየ መንገድ የምንሰማቸውን በማሰብ በማንሳት የኛን የኢትዮጵያ ወንጌላውያን አብያተ ክርስቲያናትን አመራር የሚነቅፍ ብዙ ነገር ድምጾችን ሰማለን መቼስ ጥሎብን ስናወዳደር እኛ ኢትዮጵያውያን ራሳችንን የፈለገ ቢሆን ከቻድ ጋር እናወዳደርም ወይም ራሳችንን ከኡጋንዳ ጋር ወይም ደግሞ ከኮንጎ ጋር አወዳደርን አናቅም ዘለን ለምሳሌ አሁን አሜሪካ ብለን ነው እንደለው አይደለ በሁሉም ነገር ውስጥ ምዕራባውያኑ የ500 ዓመታት እድሜ ነው ያላቸው የምዕራባዊ ወንጌላውያን አብያተ ክርስቲያናት ፕሮቴስታንት ቤተክርስቲያን ከ16ኛው ክፍለ ዘመን ተሐድሶ አንስቶ የ500 ዓመታት እድሜ ያላቸው በእነዚህ ጊዜያት ውስጥ በብዙ ፍጭት በብዙ ግጭት በብዙ ውጣውረድ ውስጥ አልፈው በጣም ማቹር አድርገዋል በስለዋል ዳብረዋል ምንም እንኳን የነሱ ማመራር ብቁ ነው ወይም ፍጹም ነው ብለን ባንልም በጣም ብዙ ህጻጾች ያሉት ቢሆንም ግን እድሉ ይሄ እድላላቸው የኛ የኢትዮጵያ ወንጌላውያን ቤተክርስቲያናትን ታሪክ ወደ ኋላ ሄደን ካመራር አንጻር ካየን 500 አይደለም ግፋቢል የ50 ዓመታት እድሜ ነው ያለው ይሄንን ስል እና መካነ ኢየሱስ ቤተክርስቲያን ከመቶ ዘለል የሆነ እድሜ እንዳላቸው ርስቻ አይደለም እና ቃለ ሕይወት ከ75 ዘለል የሆነ እድሜ እንዳላቸው ርስቻ አይደለም ነገር ግን በቀደሙት ጊዜያት በዋነኝነት ሚሽነሪዎቹ ነበሩ ያመራሩን ስፍራ ያዙት ኢትዮጵያውያን ቢኖሩም እንኳን ነገር ግን በዋነኝነት አመራሩን የሚሰጡት ሚሽነሪዎቹ ነበሩ ነገር ግን ከ50 ዓመት አካባቢ አብዮቱ ከፈነዳ አንስቶ የውጪ ሰዎች እንዲወጡ ዜጎች እንዲወጡ ከታወጀ በኋላ እነዛ መሪዎች ወጥተዋል መውጣታቸው ደግሞ ከስር የነበሩት ኢትዮጵያውያን መሪዎች በራሳቸው እንዲቆሙ ወዲያው ደግሞ እነዛ ጥላዋቸው ሲወጡ ተገደው እነዚህ ደግሞ የገቡበት ከፍተኛ የሆነ ስደት ክህደት እግዚአብሔር የለም ባይ ሃይማኖት ጠል የሆነ ስርዓት ያንን ለመጋፈጥና ለመቆም በመቻላቸው ሊደነቁ ይገባቸዋል አንድ ጥያቄ ላንሳ ስለዚህ የኢትዮጵያ የወንጌላውያን የመሪዎች ችግር ጥለውብን ሄዱት የሚሽነሪዎቹ ያመራር አከሄድ ነው ማለት ነው ማለት አልችልም ምክንያቱም እነሱ ኢትዮጵያ ውስጥ በነበሩበት ጊዜ ሚሽነሪዎቹ አንዳንድ የሚነሱ ነገሮች አሉ ለምን ረዳት ተባሉ ሳይሆን መቼም አመራር አንተ አመራር ተማሪ ነህ አቃለው ይሱን አዲስ ግዳን አስተማሪነት ውጪ ማለት ነው የአንድ ተቋም ወይም የአንድ ግለሰብ ጥሩ ሰራ የሚባለው እሱ በሌለ ጊዜ እሱን ተክቶ የሚሰራው ሰው የተሻለ ከሰራ ነው ልክ ነው አሁን የኛ የወንጌላውያን ዘርፈ ብዙ ችግር ሚሽነሪዎቹ በነበሩበት ጊዜ ኢትዮጵያውያን መሪዎችን አለማብቃታቸው ነው የሚል ክስ ስለሚነሳ ከተነሳ ይቀር አብረን እንድታዩ ብዬ ነው በጣም ጥሩ መቼስ የኢትዮጵያን ቤተክርስቲያን በሁለት ከፍዬ ነው ማየው አንደኛ ቀደምቶቹ ቀደም እንደተቀስኩት እንደ መካነ ኢየሱስ እንደ ቃለ ሕይወት ያሉ ኢቭን እንደ መሰረተ ክርስቶስም ያሉ በሚሽነሪ የተጀመሩ ቤተክርስቲያናት አሉ ፔንቴኮስታልም ሆነው እንደዚህ በሚሽነሪ የተጀመሩ እንደ ሕይወት ብርሃን እንደ ገነት ቤተክርስቲያን ያሉ አሉ ሙሉ ወንጌል የተለየ ቀለም አላት ምክንያቱም በጣም ኢንዲጂኒየስ ወይም አገረበቀል ናት ምንም የሚሽነሪዎቹን አመራርም ሆነ ምንም የማታውቅ በወጣቶች በተማሪዎች በሃይስኩል በዩኒቨርሲቲ ተማሪዎች ከዛም በኋላ ደግሞ አድገው ነርሶች ዶክተሮች አስተማሪዎች ሆነው ወንጌልን ያሰራጩ በእንደዛ አይነት ሁኔታ ይሄደ ነው በሁለት ተከፈልኩት ከዚህ አንፃር ነው ግን የሚሽነሪዎቹም ቢሆኑ ብዙ ጉድለቶች ነበሯቸው የማይካድ ነው ነገር ግን በመጀመሪያ ከእግዚአብሔር ራእይ ተቀበለው በህይወታቸው ቆርጠው እጅግ በጣም አስቸጋሪ በሆነ ሁኔታ ወንጌልን ለማድረስ ወደዚህ በመምጣታቸውና በብዙ ገድል ውስጥ አልፈ በጊዜው የነበረው የአጼ ኃይለ ሥላሴ መንግስት ምንም እንኳን ክርስቲያናዊ መንግስት ቢሆንም ነገር ግን የፕሮቴስታንት እምነትን የሚጻረር አቋም የነበረው ነው ምክንያቱም የሃይማኖት የበላይ ጠባቂም ስለሆነ ዘውዱ ስለዚህ ያንንም ቢሆን ግፊት ተቋቁመው በተለይ ደግሞ በደቡቡ በመራቡ የኢትዮጵያ ክፍል ወንጌልን አድርሰዋል በብዙ መስዋዕትነት ስለዚህ ከንቱን እንነሳ ነው ከበጎው እንነሳ አይኖር እኔ ማየት የፈለኩት አሁን በጣም ሰበዛው ተተነመ ነው የሆነ ሚሽነሪዎቹ ለከፈሉት ዋጋ ላደረጉልን ነገር በሙሉ ከመቀበጫችን ብድግ ብለን እናመሰግናቸዋለን ግን ኦሬዲ በቀጥታም ይሁን በተዘዋዋሪ ጉዳዩ ስለገባን የሆነ ነገር ብለን ማረፍ ስላለብን ነው የኔ ይታ የኢትዮጵያን ቤተክርስቲያን በሁለት እንኳን ብንከፍለው አሁን ተቀላቅሏል ያ መልክ የለም በሁለት እንኳን ብንከፍለው በሚሽነሪ የተጀመሩትም ሆኑ በኢትዮጵያን የተጀመሩት መካከል ተመሳሳይ ችግር ነው ያለው ስለዚህ አዳዲሶቹ በተማሪዎች የተጀመሩ አይነት የነሙሉ ወንጌልም ቢሆን ከቀደምቶቹ በሚሽነሪ ከተጀመሩት ችግሩን ወርሷል አሁንኛ የተሰራው ስራ አለ የወንጌል መስፋፋት አለ ይሄ ፕሮግራም ትኩረት የሚያደርገው በፖዚሽን ላይ ያሉ መሪዎች ትላንት ምን ተግዳሮት ገጠማቸው ምን ስተት አለበት ነገ ምን ያሻሽሉ የሚለው ነው እንጂ የሰሩትን ስራ ላለመመስገን ሳይሆን ችግሮቹን እንዲታረሙ ነው ይሄ በራሱ ግንብ ሐሳብ ስለሆነ እነሱን ለመተቸትም ለማብጣልጠልም ለማድከም አይደለም ኦሬዲ ግንብ በሆነ መልኩ ሂስ አርገን እንድናልፍ ነው በዛው እንድናየው ይሄን ወንጌል በጣም ጥሩ እንግዲህ ከዛ አንፃር ካየነው ተተኪዎችን አፍርተዋል ወይ ለሚለው እውነት ለመናገር አላፈሩም በደፈናው አላፈሩም ነበር እነሱ ብቻ ቁልፉን ሁሉ ይዘውት ድንገት ነው ጥለውላቸው ይሄዱት ብዬ ማለት አልችልም ምክንያቱም ቅድም እንደነገርኩህ በድንገት ነው እነሱ እንዲወጡ የተገደዱት በለውጡ ምክንያት እነዚህ ደግሞ በድንገት ነው ኃላፊነት የተረከቡት ኢትዮጵያውያን በድንገት ደግሞ ማጥ ውስጥ ነው የገቡት ከፍተኛ የሆነ በኢትዮጵያ ታሪክ ታይቶ የማይታወቅ ስደት ውስጥ ነው የገቡት ኮሚኒዝም ሶሻሊዝም ማለት ስለዚህ ሰርቫይቭ አደረጉ ጻኑ እኮ ትክክል ነው ጻኑ ስለዚህ ከየት አመጡት ስንል እነዚያ በተወሰነ መጠን ቢሆን መሪ የማፍራት ስራ ሰርተዋል ማለት ነው ያ ባይሆን ኖሮ ይዳፈን ነበር በዚህ በመጣው ከፍተኛ አደጋ በኢትዮጵያ ላይ በነፈሰው የክህደት ነፋስና የሚያምኑትንም የማሳደድ አባዜ ይዳፈን ነበር ነገር ግን አልተዳፈንም እንዲያው እኔ የኢትዮጵያ ቤተክርስቲያን ወንጌላዊት ቤተክርስቲያን አበበች ብዬ የምለው በዛ በ17 አመት የደርግ የመከራ ዘመን ነው መልካም ወዳውን ወዳለው እንምጣና ይሄን ጉዳይ ነው አሁን ያለውን ወቅታዊ ነገሩን ከማመራር አንፃ ጥቂት ነገር ብለህ ወደ ሌላ ነገር እንለፍ ወዲጆአሉ ጥሩ ሐሳብ የተነሱ ናቸው በጣም ጥሩ ያነሳው ሐሳብ በተለይ ተተኪዎችን ከማፍራት አንፃር ነው እኔ እንደው ቀድመን ወደዚህ ሐሳብ ውስጥ ገባን እንጂ በአመራር ብቃት ውስጥ ብቃት ከሚፈተንባቸው መስፈርቶች አንዱ እና ዋነኛው ተተኪ ማፍራት ምንም ጥያቄ የለው ተተኪ ደግሞ አለማፍራት እኔ የሚሽነሪዎቹ ያመጡብን ወይም ደግሞ የነሱ ስተት ነው በየከምል ኢትዮጵያዊ ችግር ነው ተተኪ አለማፍራት መልካም ጥሩ እንደው ኢትዮጵያዊ ችግር ነው ምክንያቱም እኔ እንደዚህ ነው ማምነው የማሳያውን እንዴ የኢትዮጵያ ቤተክርስቲያን ችግር የኢትዮጵያ ችግር ነው چاینا بتهد به چاینا بیت کریستیانوست یه ایتوپیان چگر بفرست باتایم یه چاینا چگر نمیتایم آمریکا بتهد یه چاینا چگر آتایم یه آمریکان چگر نمیتایم من مالت ناو بیت کریستیان اکلیجیا مالت منات که ماهبر سبوست یه و تو یه تقررنا یه تلیو آنستنیا ماهبر سب مالت ناو كتلكو ما هبرسها بستيوتو إكليجيا مالت بيتكريستيا مالت يانو ياكو هنا كل جزء يود طبتن ما هبرسها بنو يمين سباركوت بيتكريستيا رسمين سباركو يا ما هبرسها يود طبت تلكو ما هبرسها تلكو كومينيتي يزا بحرينا من سباركو مكنياتهم أنا كل جزء يملون أجر على بوينجيل استمروا على تجرب مالتنا وكذاك وطبوا على يجابير قال لتشايناهم لإنجليزهم ለካናዳውም መጽሐፍ ቅዱሳዊ የሆነ መሰረት አለ ፕሪንሲፕል አለ ስለዚህ እኛ ኢትዮጵያውያን ከእግዚአብሔር ቃል ይልቅ የመጣንበት ባህልና አመለካከት ይከተለናል ያልከኝ ነው ይሄ እንግዲህ የኛ ኢትዮጵያውያን ጉዳይ ብቻ አይደለም የሰው ሁሉ ጉዳይ ነው በየትኛው ሀገር በየትኛው ማህበረሰብ ውስጥ ያለ እውነታ ነው ምን ማለት እንደሆነ ላስረዳ ለምሳሌ ሐዋርያ ጳውሎስ ለቆሮንቶስ ቤተክርስቲያን አንደኛውን ደብዳቤ አንደኛው መልእክት በሚጽፍበት ጊዜ ያነሳቸው ችግሮች አሉ እቺስ የቆሮንቶስ መልእክት የችግሮች መድበል ነው ቤተክርስቲያን ውስጥ ሊነሱ የሚችሉ ችግሮች እነዛን ችግሮች በደንብ ስታያቸው በሙሉ የቆሮንቶስ ከተማ ችግሮች ናቸው ቆሮንቶስ የግሪክ ከተማ ነው ስለዚህ የግሪክ ጠቢባን የጥበብ ኢሹ የጥበብ ርዕሰ ጉዳይ በጣም የቆሮንቶስ ከተማ ውስጥ ትልቅ ግዙፍ ነገር ነው ቤተክርስቲያንም ውስጥ ስትመጣ ከምራፍ 1 እስከ ምራፍ 4 ድረስ የደበት ቁጥር እንጃ ወደ 30 ጊዜ ጥበብ የሚለው ቃል ተጽፏል ስለዚህ ችግሩ ጥበብ ነበር ጳውሎስም ዲል ይያረጋ ያለው ጥበብ ነበር በጥበብ ምክንያት ነው ተከፋፍለናል የሚሉት ከዛ በኋላ ደግሞ ምራፍ 5 ላይ ስትመጣ የዝሙት ችግር ነው ምራፍ 6 እሱን ነው መታየው ምራፍ 7 እሱን ነው መታየው ከዛ በኋላ ደግሞ ለጣውት ታረደን ስጋይ መብላት ነው ምራፍ 8 9 10 እስከ 11 ከዛ በኋላ ደግሞ 11 12 13 14 ስታይ ደግሞ በማህበር በሚሰበሰቡበት ጊዜ ያምልኮ ችግር ነው ከዛ በኋላ 15 ያስተምሮ ችግር ነው ሙትን ሳይሞታል የለም የሚል እነዚህ ሁሉ ስታያቸው የቆሮንቶስ የከተማው የትልቁ ማህበረሰብ ችግሮች ናቸው ከዚህ የተነሳ ምን ላለው ነው የትኛውም የችግር ሩት ወይም ስር ቤተክርስቲያን ውስጥ ያለም ባይነኝ ነው ፍሩት ነው ያለው ፍሩቱ ነው እንጂ ቤተክርስቲያን ውስጥ ያለው ሩቱ እነዚያ ሰዎች የመጡበት ማህበረሰብ ውስጥ ነው ያለው ጥያቄ ጥሩ ነገር አንስተሃል አልቀደም አልተለወጡም ማለት ነው ወይ የሚል ለውጥ በጣም ሂደት ነው ለውጥ እንደ ቆዳችን ሌየሮች ወይም ክፍሎች ወይም ደረጃዎች ያሉት ነው ቆዳ እንደምታውቀው ቆዳችን ከላይ እስከ ታች እስከ ጥልቅ ድረስ እንትኖች አሉት ሌየሮች አሉትና ሰው በሳት እንኳን ሲቃጠል ቶሎ የሚጠየቀው ዲግሪው ነው አንደኛ ዲግሪ ነው ሁለተኛ ዲግሪ ነው ሶስተኛ ዲግሪ ነው ይባላል የሳቱ መጠን ቆዳውን የነካው ግን ቆዳውን ምን ያህል ጠልቋል ሳቱ ልክ እንደዚህ ለውጥም ለምሳሌ እኔ በዚህ መልክ ለማስቀምጠው ሀቢት አለ ቴምፕራመንት አለ ካራክተር አለ እነዚህ ሶስት ነገሮች አሉ ምን ማለት ነው ልማድ ጸባይና ባህሪ በየነም ላቸው ልማድ ጸባይና ባህሪ አይተን እንደሆነ ወደ ቤተክርስቲያን የሚመጡ ሰዎች ለመጀመሪያ ጊዜ ጌታን ተቀብለው ሲመጡ የሚመሰክሯቸው መስክራቶች አሉ አይደል እንዴ ምንድነው የሚሉት እኔ አጫሽ ነበርኩ ጌታ ፈታኝ እኔ ጠጭ ነበርኩ ጌታ ፈታኝ እኔ አመንዝራ ነበርኩ ጌታ ፈታኝ እኔ እንትን ነበር ጌታ ፈታኝ ይላል አይደል እንዴ እነዚህ ነገሮች ጸባዮች አይደሉም የነዛ ሰዎች ጸባዮች አይደሉም ወይም ባህሪያት አይደሉም ልማዶች ነበሩ ልማድ ሰው ከየት ነው የሚያገኘው ካልከኝ በዋነኝነት ከአሶሲዬሽን ወይም ደግሞ ከማህበር ነው የሚያገኘው አብሮ ከመሆን በትምህርት ቤት ሊሆን ይችላል በስራ ቦታ ሊሆን ይችላል በሰፈር ሊሆን ይችላል ከጓደኞች የሚወስደው ነገር ነው ስለዚህ ላይ ነው ያለው እና አይተ እንደሆነ ሰው ጌታን ሲቀበል በተለይ ደግሞ እንደው በቃ የሚያስገርም አይነት ለውጥ በህይወቱ ድነት የሆነ ሰው እነዚህ ይረግፋሉ ግን በጣም የሚገርመው በእነዚህ ተጽናንተን አርፈን ተቀምጠን እንኖራለን ለረጅም ዘመን ትክክል አይደለም ምክንያቱም የተራገፈልን ልማድ እንጂ ጸባያችን ገና አልተቀየረም ደቀ መስሙርነት ማለት የልማድ ለውጥ አይደለም የልማድ ለውጥ ጥሩ ነው ደቀ መስሙርነት ግን የጸባይ ለውጥ ነው ጸባይ ብለን ስንል ምን ማለታችን ነው ከተወለድን ጊዜ አንስቶ በአስተዳደጋችን ውስጥ ከአካባቢያችን የወሰድናቸው ጸባዮች አሉ እነዚህ ጸባዮች ጠለቅ ያሉ ናቸው በቃሉ በመንፈሱ ደግሞም ጌታ እንደ ፈቃዱኛ ለመስራት ይዞን በሚሄድ አስቸጋሪ መንገድ ውስጥ የመስቀሉ መንገድ ውስጥ የሚቀረፉ ናቸው ሰርጀሪ ይጠይቃል ከዛ በኋላ ግን ያለው ሶስተኛው ባህሪ ነው ካራክተር ነው የሰው ባህሪ ማለት ማንነቱ ነው አንድ አንድ ሰው ዝምተኛ ነው አንድ አንድ ሰው ተናጋሪ ነው አንድ አንድ ሰው ፈጣን ነው አንድ አንድ ሰው ረጋ ያለ ነው አንድ አንድ ሰው እንዲያልክ ብትል ባህሪያቶች ደግሞ አሉ ይሄንን እግዚአብሔር አይለውጠውም ሐዋርያ ጳውሎስ በገላትያ ምዕራፍ 1 ላይ እንዳለው በኔ ሁኔታ ልጁን ይገልጥ ዘንድ በወደደ ጊዜ ከስጋና ከደም ጋር አልተማከርኩም ይላል በኔ ሁኔታ ነው ያ ሁኔታችን ነው ምንም ልለውጠው አንችልም እኔ እናንተ ጥቁር ነን ነጭ አይደለንም ወይ ቢጫ አይደለንም ይሄ ሁኔታችን ነው ማለት የምንኖርበት እና አያት ቅድማያቶቻችን ቅብቅማያቶቻችን ከጥንት ጀምሮ የኖሩበት አካባቢ ይሄ ስለሆነና ከፍተኛ የፀሐይ መንትን ያለበት ስለሆነ ከዚህ የተነሳ ጥቁሮች ሆነናል ተፈጥሮ ነው ይሄን ልለውጠው አንችልም ማን ለውጣቸው ነገሮች አሉ ካራክተሪስቲክስ ምንላቸው ወይም ማንነታዊ የሆኑ ባህሪያቶች አሉ ስለዚህ ብዙ ጊዜ አይታ እንደሆነ ሰዎች ወደ ቤተ ክርስቲያን ከመጡ በኋላ ጸባይ ላይ አይ ካራክተር ፎርሜሽን ላይ ስለማይሰራ እንዲሁ በልማድ ለውጦች ብቻ ረክተን ስለምንቀመጥ ሰዎች የመጡበትን ማህበረሰብ ጸባይ ይዘው ይቀጥላሉ ስለዚህ የመጡበት ባህሪ ለምሳሌ የኢትዮጵያን ታሪክ ወደ ኋላ ሄደን ስንመለከት መሪ የመተካት ላይ ተተኪ የማፍራት ላይ ሌሎች አንተ የምታስነሳቸው ሰዎች ካንተ እንዲበልጡ የመፍቀድ ላይ ስለ ሌሎቹ መስዋዕትነት የመክፈል ነገር ችግር ነው ይሄንን በታሪክ ውስጥ በብዙ መልኩ እናየዋለን ለምሳሌ እንደምታውቀው መንግስታት የሚቀያየሩት በኃይል ነው እንጂ በዘመነ መንግስታቸው ሌላውን አዘጋይተው ያንን አስቀምጠው በመሄድ አይደለም እኔ መጽሐፍ ቅዱስን ሳይ መተካትን በማስበት ጊዜ በጣም የሚመጣልኝና የሚያስደንቀኝ ሁለት ክፍሎች አሉ አንደኛው ኤሊ ነው የኤሊ ታሪክ እንደምታውቀው ኤሊ አርጅቶ ነበር ግን አልተካም ልጆቹም ደግሞ ምናምንቴዎች ነበሩ እግዚአብሔርን አያውቁም ነበር ልጆች አላፈራም አልተካም እና ሞተ ግን የት ነው የሞተው አንገቱ ተሰብሮ ከወንበሩ ወድቆ ይላል አለ ስለዚህ ምን ላይ ነበር እስከዛ ሰዓት ድረስ እስከሚሞትበት ጊዜ ድረስ ወንበር ላይ ነበር ሌላው ያዕቆብ ነው ዘፍጥረት ላይ ሄደ ታገኘዋለህ የዕብራውያን መልእክት ጻፊ ደግሞ ምዕራፍ 11 ላይ ያነሳዋል በአልጋው ጫፍ በዘንጉ በአልጋው ጫፍ ላይ ሰገደ ይላል ሊሞት ሲል ከዛ በኋላ አልጋው ላይ ሞተ ልጆቹ ከበውት ምን ብለውት የሚመጣባቸውን ነግሯቸው ኦኬ የሚያገኛቸውን ወደፊት ልንገራቸው ብሎ ጠርቷቸው ኢቭን ወደፊት ወደ ከነአን በሚገቡበት ጊዜ የሚያገኙት የቦታ የሚወርሱት ርስት እንኳን ምን አይነት እንደሆነ ትንቢታዊ በሆነ መንገድ ነግሯቸው አለፈ እኔ ምን ላለው ወንበር ላይ መሞትና አልጋ ላይ መሞት ሁለቱ የተለያዩ ናቸው በጣም አደጋ ነው ወንበር ላይ መሞት አለመተካትን ነው የሚያሳየው አልጋ ላይ ስለዚህ ሰው የት ነው መሞት ያለበት መሪ የት ነው መሞት ያለበት ካልከኝ አልጋ ላይ ነው ወንበር ላይ አይደለም ለዚህ የሚመስለኝ ምናልባት አላቅም ፈረንጆቹ እንግሊዞቹ ክራውን ፕሪንስ ነው የሚሉት የዘውድ እንትኖቹም ፈረንሳዮቹም ደግሞ የዘውድ ወራሽ ነው የሚሉት በፈረንሳይኛ የኛ ግን አማርኛው አልጋ ወራሽ ነው የሚለው በጣም ደስ ይለኛል ማለት ለምን ተብሎ ያስም ያንን ሰጣው ጥልቅ ዕውቀት ባይኖርኝም ግን መውረስ ያለበት አልጋ ነው እንጂ ወንበር አይደለም ከዚህ ተማሩ ቀጣዩን ሐሳብ ደግሞ እንይ ተያያዥነት አላችሁ ሐሳቦቻችን የኢትዮጵያ ቤተክርስቲያን የወንጌላውያን ማለት ነው ወይ ጴንጤ የምንባለው በጥቅል ስማችን ሰው እንደዛ የሚያስበን የዛሬና የነገ የሐሳብ የስትራቴጂ መሐንዲሶች አሉ አንዳንዶች የኢትዮጵያ ቤተክርስቲያን እንደዚህ ክሪቲካል የሚያስቡ ሰዎች ነጥፋለች ብለው ያስባሉ ያሬድ ጥላሁን ከ34 ዓመት በላይ ከፊት ሆኖ እንዳገለገለ ሰው ይሄን ሐሳብ እንዴት ታይዋለ ምን ትላለህ በጣም ጥሩ እንግዲህ የሎም በየለነሳ አልችልም ምክንያቱም መጽሐፍ ቅዱስ ምን ይላል እግዚአብሔር ራሱን ያለ መስክር አይተውም ይላል ማለት የሉም ማለት በቃ እግዚአብሔር የለም እንደ ማለት ነው መቆጥረው ምክንያቱም እግዚአብሔር በዘመናት ውስጥ የሉም በተባለ ጊዜ እንኳን ሰዎች አሉት ትልቁ ነብይ ኤልያስ ነቢያትን ገደሉ እኔ ብቻ ቀረው አሁንም ነፍሴን ይሻታል እኔንም ሙሰደኝ ምናም ባለ ጊዜ እግዚአብሔር ምንድነው ያለው ለባኦል ግልበታቸውን ያላን በረከኩ በከንፈራቸውም ያልሳሙ 7000 ሰዎች ለኔ ያስቀርቻለሁ አለ አያቀም ኤልያስ አንድ ነገር ላንሳ አብራን እንድትየው ይቅርታ በጣም የውይይቱ ባህሪ ስለሆነ ነው ታንጋም ገባው ይሄን ሐሳብ የሚያነሱ ወገኖች የሉም ሲሉ ካሉ ይታደጉን ይያሉ ለካ ካሉ ወደ አደባባይ ይውጡ ካሉ አሁን ካለንበት ማጥ ያውጡን ካሉ ዛሬን ያሻግሩን ይያሉ ናቸው ልክ ነው ስለዚህ የሉም ከሚለው አንነሳ ግን ምንድነው ችግራችን ቀደም እንዳነሳው ተተኪል ለምሳሌ ማፍራትን በመናስበት ጊዜ እኔ አገልግሎት በጀመርኩባቸው ግዚያት በደርግ መጨረሻዎቹ ነው ከዛ በኋላ ግን በብዛት ያገለገልኩት በኢህአዴግ ዘመነ መንግስት ነው እኔ በኢህአዴግ ዘመነ መንግስት በማገለግልበት ጊዜ ወደ አብያተ ክርስቲያናት ወንጌላውያን አብያተ ክርስቲያናት በመሄድበት ጊዜ ወደ ህብረቱ ወደ መራሩ ወደ በመሄድበት ጊዜ የማገኘው በአጼ ኃይለ ሥላሴ ዘመን ይመሩ የነበሩትን ሰዎች ነው እንግዲህ ተመልከተኛ ሀገር በመንግስት ነው አይደል ምን ቆጥረው ባዚ ኃይለ ሥላሴ መንግስት በደርግ መንግስት እንላለን አሜሪካኖች እንደሱ አይሉም በቡሽ ዘመንግስት በሬጋን መንግስት ምናምን አጫጭር ስለሆነ እነሱ ለታሪክ ብዙ አያመቻቸው ለኛ ግን ረጃጅም ስለሆኑ እነዚህ በመንግስት እናስባቸዋለን ያንን ስመለከት ያኔ ከ50 ምናምን በፊት የነበሩ መሪዎች አሁንም አልፈው መጥተው በኢህአዴግ ዘመን እነሱ ሲመሩ ስትመለከት ወጣቱ ርቆ ስትመለከት በጣም ትልቁ ችግር የትውልድ ክፍተት ነው የትውልድ ክፍተት በጣም መኖሩን የምታየው በምንድነው አንተ እዚህ ጋር ላይ ሆነ ወጣቶቹን አዳዲሶቹን አዳጊዎቹን እያየ በጣም ግራ ከተጋባ ራስን ከያዝክ ካልክ ጉድ መጣ ካልክ ምን አለ ማለት ነው ከፍተኛ የትውልድ ክፍተት አለ ስለዚህ የነገና የዛሬን የሚቀይሱ ስትራቴጂ ሊደሮች የሉንም አይደለም እውነታው ይሄ ነው አንደኛ ወደ መድረኩ አልመጡ ለምን አልመጡ ወደ መድረኩ ያልመጡት ቀደም እንዳልኩ ነው የሚጋብዝ የሚያሳድግ አየህ አሁን ያሉትን የኢትዮጵያን ወንጌላውያን ክርስቲያናት መሪዎችን በደንብ ትኩር ብለህ ብትመለከት በራእይ ላይ በተልእኮ ላይ በእሴቶች ላይ በስልቶች ላይ በግቦች ላይ ይሄን እነዚህ አመራር መሰረታውያን አሉ አለ በማተኮር እየሰሩ ሳይሆን የምታገኛቸው በጣም ቢዚ ሆነው ተወጥረው ለራሳቸው እንኳን ጊዜ አጥተው የእንቅልፍ የቤተሰብ ለቤተሰብ የሚሰጡት ጊዜ አጥተው ሩጫ ላይ ነው ያሉት እሳት አደጋ መከላከያዎች ሆነዋል ችግሮች አሉ እነዛን ችግሮች ለማጥፋት ነው እንጂ የሚጥሩት አሁን ያለውን እሳት ለማጥፋት እንጂ ስለነገ ለማየት ስለነገ ለማሰብ አልተቻለም ቀድመህ ደግሞ የቤት ስራህን ካልሰራህ ቀድመህ ካልሰራህ አንድ ነገር ልንገርህ ዛሬ የኛ አይደለም ዛሬ ትላንት የሰሩ ሰዎች ትላንት ያዩ ሰዎች ትላንት እርምጃ ያወሰዱ ሰዎች የነሱ ናት ዛሬ ብንፍጨረጨር ምንም አናመጣ ነገ ግን የኛ ሊሆን ይችላል ዛሬ ካየን ዛሬ ከሰራን ዛሬ ካቀድን ሊሆን ይችላል እና አሳይመንትን ግን የበስራን ሳሰራ ከቀረ ምን ይሆናል ተከምሮ ተከምሮ ኢምፖርታንት የነበረው ነገር ወደ አርጀንት ይመጣል ወደ አስቸኳይ አስፈልጊ የነበረው ነገር ባስፈልጊነቱ ሳሰራው ከቀረ ወደ አስቸኳይነት ይመጣና ያራውጣል ስለዚህ ነው መሪዎቻችን እዛ ሩጫ ላይ ያሉ ይመስለኛል ወደ አንተ ሚኒስትሪ ልምጣ ጎልደን ኦይል በምን ሁኔታ ላይ ነው ያለው እስካሁንስ በሄደባቸው አመታት ምን ያክል የሚለካ ውጤታማ ስራ ሰርቷል ነገስ ከጎልደን ኦይል ምን እንጠብቅ የናሳ ባጭሩ አስረዳኝ በጣም ጥሩ ይሄን ጥያቄ ማንሳት ደስ ይለኛል ምክንያቱም አሁን ያለንበት ጊዜ መጋቢት 19 የዛሬ 25 አመት በ91 አመት ተመረተ ማለት በኢትዮጵያ ነው ጎልደን ኦይል ተመሰረተ ስለዚህ የብር ዮቤሊዮን የሚያከብርበት ጊዜ ነው የአንድ ምዕተ አመት ሩብ የሄደበት ጊዜ ነው ስለዚህ ይሄ ጥያቄ ቢነሳ አግባብ ነው ብዬላለሁኝ እዚህ ጋር አንድ ነገር ማየት ያለብን ሚኒስትሪ ቸርች አይደለም ቤተክርስቲያን ብለን ስንል ቤተክርስቲያን በክርስቶስ አምነው የዳኑ ሰዎች አንድ ላይ ተሰብስበው እግዚአብሔርን የሚያመልኩበትና ቃሉን የሚመረምሩበት ፈቃዱን የሚያውቁበት የተገለጠላቸው ፈቃድ የሚያደርጉበት ማህበር ነው ስለዚህ የማን ነው ካልክ የሁሉም ነው ብዙ ነው ቤተክርስቲያን አካል ናት ኦርጋኒዝም ናት ህይወታዊ አካል ናት ሚኒስትሪ ግን ብዙ ጊዜ የሚያተኩረው ሚኒስትሩ ላይ ነው ወይም ደግሞ አገልጋዩ ላይ ነው አሁን አሜሪካ በትሄድ ብዙ ሚኒስትሮችን በተመለከተ በሰዎች ስም ነው የሚጠራው እንትና ሚኒስትሪ እንጂ ስም አይወጣም ያሚያሳይህ ምንድነው ሚኒስትሪ ሚኒስትሩ ላይ ነው የሚያተኩረው ስለዚህ የጎልደን ኦይል ሚኒስትሪ እንደማንኛውም የቤተክርስቲያን አጋዥ አገልግሎት እንደመሆኑ መጠን እኔ ላይ ነው የሚያተኩረው እኔም ደግሞም ህጋዊ ሰውነት ያለው ስለሆነ ጎልደን ኦይል ሚኒስትሪ ባለፉት 25 አመታት በብዙ ወጣውረድ ውስጥ ጸንቶ ኖሯል እስካሁን ድረስ በጎ ተጽዕኖ እያመጣ ቀጥሏል እዚህ ጋር መታወቅ ያለበት ነገር አንድ ሚኒስትሪ የሚፈታው የቤተክርስቲያን ችግር የለም አንድ ሚኒስትሪ የሚፈታው የሀገር ችግር የለም ምን ማለት ነው ሁሉም የየራሱን ድርሻ ነው የሚወጣው ስፔሻል ነገር ስለተሰጠ መልካም ወንጌላዊ ያሬድ ምትለው ነገር ሁሉ ትክክል ነው እኔ በቀጥታ ያጠየኩት ጎልደን ኦይል የሚለካ የሚሰፈር ስራ ባንተ ይታ አግንተኛል ያልከለከተ ሰርቷል ወይ እንደ ጎልደን ኦይል ምን ተሰራ የተወሰኑ ነጥቦች አንሳሉ በእርግጠኝነት በጣም ብዙ መልካም ነገሮችን ሰርቷል ለቤተክርስቲያን የሚጠቅሙ ነገሮች ሰርቷል ብዬ ነው ማምነው ግን ሊሰራ የሚገባውን ይላል ሊሰራም የሚችለውን ይላል ሰርቷል ይብትለኝ ምናልባት አይልልህ ይችላል ግን ሰርቷል ወይ በሚገባ ማለት እንደው ሩቁሳን ሄድ ባጭሩ ላስቀምጥልህ የጎልደን ኦይል አገልግሎት ልዩ ጸጋው ልዩ ስጦታው ለአብያተ ክርስቲያናት ለኢትዮጵያ ቤተ ክርስቲያናት አስተዋጽኦ እንዲያደርግ የተጠራበት ነገር ምንድነው ካልከኝ የማስተማር አገልግሎት የክርስቶስ ኢየሱስን የማስተማር አገልግሎት የቀጠለ ነው የማስተማር አገልግሎት ማለት ይሄ ነው ምን ማለት ነው ዋናው መምህር እሱ ነው ስለዚህ በእነዚህ አመታት ውስጥ ያልተቋረጠ የቃሉ አገልግሎት ባገር ውስጥ ላሉ ብቻ አይደለም በኢትዮጵያ ውስጥ በኤርትራ ውስጥ ላሉ እንደገናም ደግሞ በዓለም ዙሪያ ለተበተኑ ኢትዮጵያውያንና ኤርትራውያን እስካሁን ድረስ በእነዚህ ባለፈት ከተመሰረተበት ጊዜ ጀምሮ ባለው በታማኝነት በትጋት የእግዚአብሔርን ቃል በማቅረብ አገልግሏል ለምሳሌ ምናልባት መቼስ በእግዚአብሔር ስራ ውስጥ የሌለ ነገር ቢኖር ውድድር ነው ምክንያቱም ሁላችንም እንሰራው ለአንድ መንግስት ለአንድ ጌታ ስለሆነ ግን እስከዛሬ ድረስ የአዲስ ኪዳን መጽሐፍትን በመጽሐፍ ደረጃ እያንዳንዱን ይዞ አመት አመት ሙሉ በማስተላለፍ መጽሐፍቶቹን ቁጥር በቁጥር አንጓ ባንጓ አንቀጽ ባንቀጽ ምዕራፍ በምዕራፍ በመከፋፈል ሰዎች በውስጣቸው የኢየሱስ ክርስቶስ እውነት እንዲመሰረት በማድረግ የዚህን ያህል አስተዋጽኦ ያደረጋል ብያለሁ ምክንያቱም ይሄን ደግሞ ሶሻል ሚዲያዎቹ ይናገሩታል ለምሳሌ ዩቲዩብ ውስጥ በተገባ ከ500 በላይ ትምህርቶች እኔ ቻናል ውስጥ ብቻ ተገኛለ ከኔ ቻናል ውጪ ያንም ይሄልዋል ይሄ ምንድነው የሚያሳይህ ቤተክርስቲያን ተጠቅማለች ያ ብቻ አይደለም እንደምታውቀው የዛሬ 25 አመት ጎልደን ዌል ሲመሰረት ምንድነው ማረግ ያለበት ብለን ስናስብ ያገኘነው አንደኛው ነገር ምንድነው ብዙ የኢትዮጵያ ወንጌላውያን አገልጋዮች ወደ ሴሚናሪ ሄዱ አይደሉም በዛን ጊዜ ብዙ አልነበረም ይሄዱ አይደሉም እንደገናም ደግሞ አሁን ሄዱ ብትላቸው ኦሬዲ መድረክ ላይ ወጣዋል ኦሬዲ ቸርች ከፍተዋል ኦሬዲ ቤተሰብ መስርተዋል ቢዚ ናቸው ራሱ ዝናቸውና ታዋቂነታቸው ያንን እንዲያደርጉ አይፈቅድላቸው ስለዚህ በአጭር ጊዜ ወደ ማዕከል በማምጣት ዋና ዋናውን እንደው 80ውን ነገር ተተን 20%ን እንኳን ብናስተምር የሚል ውሳኔ ተወስኖ እግዚአብሔር ይባርካቸው አብረውኝ ከነበሩ የቦርድ አመራሮች ጋር አብረውኝ ከነበሩ የቢሮ ሰራተኞች ጋር አብረውኝ ከነበሩ አማካሪዎች ጋር በመተጋገዝ ለተወሰኑ ጊዜያት ስልጣና ስንሰጥ ቆይተናል እነዛ ብዙዎቹ አሁን በኢትዮጵያም ባለም ዙሪያም በአገልግሎት ላይ ያሉ ፍሬ ያፈሩ ያሉ ሰዎች ናቸው ያ አንድ ትልቅ አሻራ ነው ብየላለሁ በመጽሐፍት አቅጣጫ የታተሙ መጽሐፎች የተጻፉ መጽሐፎች ብዙዎች ናቸው በጣም ተቀመዋል ለምሳሌ በጣም ከሚያስደስተኝ ነገር አንዱ አሁን ይሄና 25ኛ አመቱን በማስበበት ጊዜ የዛሬ ምናልባት 15 አመት ገደማ የጻፍኩት እግዚአብሔርን መምሰል የሚል መጽሐፍ ነበር ያ መጽሐፍ ህይወታቸውን የነካ ሰዎች ወደ ትርጉም ሄደው እግዚአብሔርን መምሰል ወደ ትግርኛ ተተርጉሞ ተጠናቆ አሁን ለህትመት የተዘጋጀ ነው ያ ብቻ አይደለም እንደዚሁ ይሄ መጽሐፍ ህይወቱን የነካው የቋንቋ ምሁር የአፋን ኦሮሞ ምሁር ፈልጎ አግኝቶኔን ጠይቆ ተርጉሞት በጣም አስደናቂ በሆነ ሁኔታ አሁን ለህትመት እየተዘጋጀ ነው ያ ብቻ አይደለም ወደ እንግሊዘኛ ተመልሶ በኢትዮጵያዊ ተተርጉሞ እንደገና በአንዲት እንግሊዛዊት ኤዲት ተደርጎ ለእንግሊዘኛ አንባቢዎች በተለይ ደግሞ በዳያስፖራው ያሉ ኢትዮጵያውያን ወጣቶች አዳጊዎች ማንበብ የሚፈልጉ ነገር ግን አማርኛ ማንበብ የማይችሉ እንዲያነቡት ሌላውም ደግሞ በዓለም አቀፍ ደረጃ ሊያነበው በሚችል መልክ በእንግሊዘኛ ተዘጋጅቷል አማርኛ ትግሬኛ ኦሮምኛ እንግሊዘኛ እነዚህ ነገሮች ቀላል ሁኔታዎች አሉ ዛሬ ወደዚህ ከመምጣቴ በፊት በነበርኩበት ቦታ አንዲት ትልቅ ሴትዮ መጣው እንባ እየተናነቃቸው በጣም የት ነው ማቆት ብያልኳቸው ቢቸግረኝ ነገሩኝ እፎይታ የሚለው መጽሐፍ በህይወቴ ላይ ያመጣው ለውጥ ብለው ብዙ ነገር ነገሩኝ ኦኬ በየቀኑ መስማው በየጊዜው መስማው እነዚህ ትምህርቶቹ እንደገናም ደግሞ በሚዲያ 16 አመት ሙሉ ያለማቋረጥ በኤልሻዳይ ቴሌቪዥን ዘወትር ማክሰኞና ሐሙስ በመደበኛ ሮብና አርብ ደግሞ በድጋሜ የሚታይ 16 አመት እኔ ከመድረክ አይደለም ብዙ ጊዜ ማስተምራውን እዛ ላይ ማስተላልፈው لزياو بروغرام يتكرسكو معناتنا سلازي بميدياو زرف بتل بالليتريتشر وين بسنه صوف زرف بتل بتريننج زرف بتل እንደገና ደግሞ በኮንፈረንሶች እየዞሩ በማስተማርና በማገልገል በብዙ መልኩ ይህ አገልግሎት የኢትዮጵያን ቤተክርስቲያን አገልግሎት በኢትዮጵያ ቤተክርስቲያን ውስጥ በአስተማሪነት ተታወቃለህ ለረጅም ጊዜ ማገልግለሃል ምን ያክል ነገ ለሚነሱት ተተኪ የቃባ አስተማሪዎች ሞዴል ነኝ ብለህ ታምናለህ በከተታ የሚመለስ ያቄ ነው ያ ይሄንን ሌሎች ሲሉት ያምራል ማለት وانجيل عريت لهون لاني دستماري عندك قالوا اغلغاي موديل هونونيال بلاو سليدوش سلوت يامرال دس يلال جن اني مراسي حواريو باولوس من على مثلا تكسل انت منغاس تشغاري اني كريستوسن اندم مثل اني مثلو يتشالال سلازي بكتتا ياركوننا لمن يا يوحالا تتكيوچ عالو ለነሱ ነው ተናገሩ ልክ ነው ሞዴልነት በነገራችን ላይ እስቲ ሞዴል ሁን ብለ ተነስተም ተታደርገው ነገር አይደለ አንተ ጥሪህን ትኖራለህ ኡነስ ነው አንተ የተገለጠልህን የገባህን ሰማያዊ ኡነት ትኖራለህ አንተ ክርስቶስን ለመምሰል ተተጋለህ አንተ በተሰጠህ መክሊት ለማትረፍ ትሮጣለህ የሚያዩህ ሚሊዮን አይኖች አሉ ስለዚህ እነዛ ካንተ ያንን ሲቀስሙ ሞዴል ሆንክ ማለት ነው እንጂ ሞዴልነት ነው ሞዴል ላርጋችሁ ይሉናችሁ ብለህ መታረጋው ነገር አይደለም እኔ እንግዲህ በጣም ብዙ ኮሜንቶች የሚደርሱኝ ሰው ነኝ ማለት ሚዲያ ላይ ያለው አገለግላለሁ እንዳልከው ደግሞ ከ3 10 አመታት በላይ መድረክ ላይ ያለው እኔ ተጠራሁት ለኢትዮጵያና ለኤርትራውያን ነው ብዬ ነው ማምነው በየቀኑ በሜሴንጀር ይሁን በፌስቡክ ይሁን በዩቲዩብ ይሁን በቴክስት ይሁን በኢሜል ይሁን በፖስት ይሁን ባሉ መንገዶች ሁሉ ከዓለም ዙሪያ አስተያየቶች ይደርሱኛል እንደምታውቀው ደግሞ ያሁኑ ዘመን ሰው አስተያየት ለመስጠት ወደ ኋላ ሚል አይደለም ደፋረም በከተታይ እናገር እንደ ድሮ አይደለም ስለዚህ በጣም ብዙ ሪሞት ሞዴል ይሆንኳቸው ወይም በርቀት ወይም ቨርቹዋሊ ሞዴል ይሆንኳቸው ሰዎች እንዳሉ ይነግሩኛል ይመሰክሩልኛል ስለዚህ እግዚአብሔርን በጣም አመሰግናለሁ ግን እዚህ ጋር አንድ ነገር ማየት አለብን ይሄ የሰለብሪቲነት ጉዳይ አይደለም ማለት እንደ ፊልም አክተር ወይም እንደ ታዋቂ ዘፋኝ እንደ አርቲስት እንደምን አለ አይደለ ውጫዊ ሞዴልነት አይደለም የህይወት ሞዴልነት ለምሳሌ በእነዚህ ሁሉ አመታት ውስጥ ሳገለግል እንግዲህ ጆሮ ለባለቤቱ ባዳ ነው ካልተባለ በስተቀር ማንንም በገንዘብ አምቶኛ ያቀ በጣም ፈተናው ስለሌላ አይደለም ግን በጭምትነት ራስን በመግዛት ኑሮ ይበቃኛል በማለት ለገንዘብ ባለመስገብገብ ከማንም ጋር በገንዘብ ባለመነካካት ከማንም ጋር ሌዋዊ ነኝ አገልጋይ ነኝ ምኖራው ሌሎች ከሌሎች በሚመጣ ነገር ይሄ ልክደው አልችልም ግን ከሚበቃኝና ከሚገባኝ ነገር ውጪ የሌሎችን ሀብት ሳልመኝ ሀብት ንብረት ለማፍራት ጥረት ሳላደርግ የሰማያዊውን ሀብቴን ወይም ክርስቶስ ኢየሱስ ሲገለጥ የማገኘውን ጸጋ እያሰብኩ በጭምተኝነት ኖርያለሁ ይሄ ለብዙዎች ሞዴል እንደሚሆን አቃለሁ እስከ ዛሬ ድረስ ማንም በሴት ወይም ደግሞ በዝሙት ወይም በተለያየ ጉዳይ አምቶኛ ያቀ ለምን ፈተናው ስለሌላ አይደለም 200 የዓለም ከተሞች ለዛውም ደግሞ ያደጉ አገሮች ለዛውም ደግሞ በብዙ ወጣቶች በብዙ ቆነጃጅት በብዙ መካከል ለዛውም ደግሞ አቅምም ስለማይፈቅድ ከባለቤቴ ጋር በመጓዝ ሳይሆን ብቻዬን እን ሁሉ አመታት تجوجيالله. فتناو سلالي الله دلهم نجرجن الراسن بمجزات بجمة النت جيتان بمفرات السون بماسب بس أجاوب متدقف. أنا ما ننسوا ما منتج شلالله يمال عمنو يراسين سجانو يمال عمني راسين مال على الدقف ببتر ما فتسون بس جالي بتعملهم نجرجن بإيسوس كريستوس أجات تعمله بمتعمل سكزاري دراسة يجالله قال سويت مياوت عندك أنست عند بتوادك يعني نيودك وناقلتهم يناقروتهم النزان هلو يالف كاتشون جن مسنا كلوش النزان هلو يالف كاتشون دلديوش عايوم إنه بهلو ملك لمسالي سم بمفلق زنا بمفلق بتقام سويت اللي سمنا لزنا بميق قاد دلوبت جيزي يعني بقلنا لو ماقنيتن كوان ستشل الفلق مبله تهوت هونه تقوط أبه منور من نمسو اني كون كنت بلايم يالفه نجر اندي سطين سالفلك اكبروت اندي سطين سالفلك سفرا اندي سطين سالفلك سم اندي سطين سالفلك ኖር ያለው እንግዲህ እነዚህ ሶስቱ ዋና ዋናዎቹ ናቸው ዘ 3G ዘ 3W ዘ 3F ይባላሉ እንደው በጣም ዝነኛ ከመሆናቸው የተነሳ F የሚባሉት ፊሜል ፌምና ፋይናንስ ነው 3W የሚባሉት ዌልዝ women እና ምናምን ነው እንደዚህ የተባለ 3G የሚባሉት gold girls እና glory ነው ማለት በብዙ መልክ the three downfalls for spiritual success የሚባሉ ናቸው እነዚህ ሶስቱ በጌታ ጸጋና ምህረት ስለኔ ሳይሆን ስለስሙ ስለኔ ሳይሆን በኔ ላይ ስላለው የወንጌል አደራ የቃሉ እውነት ሲል እግዚአብሔር ደግፎኝ እነዚህን ሁሉ አልፈያለሁ ይሄ ሞዴል ካልሆነ ሌላ ምን እንደሚሆን አላቅም ስለዚህ አምናለሁ ይሄን መናገር የሚያስፈልገኝ አይመስለኝም ግን በየስፍራው ብዙዎች በኔ ውስጥ በሚያዩት ክርስቶስ እኔን አይደለም በኔ ውስጥ በሚያዩት የክርስቶስ ሕይወት እንደሚሳቡ ያንንም ለመምሰል እንደሚተጉ አስባለሁ እስኪ ወደ አንድ ነገር ለሙሉ ሰደ የቃሉ አስተማሪ እንደሆነ ለእግዚአብሔር ቃል መተለየ ትኩረት እንደሚሰጥሰው ኢትዮጵያዊ አውድ ያለው መጽሐፍ ቅዱስን መሰረት ያደረገ አስተምሮት አለ ነው ብዙ ትምህርቶቻችን ብዙ ልምዶቻችን በቅርብ ጊዜ ከምዕራብ አፍሪካ የመጡ በጣም መጽሐፍ ቅዱሳዊ የሆኑ ልምዶችን አስተምሮት አሉ ቀደም ያሉት ደግሞ ከሚስዮናውያን ይወሰናቸው ናቸው ምናልባት የተወሰነው ስነት ቢኖርባቸው ከሚስዮናውያን ይወሰናቸው ሳይሻሉ አይቀሩም ኢትዮጵያዊ አውድ ያለው መጽሐፍ ቅዱስንና መጽሐፍ ቅዱስን ብቻ መሰረት ያደረገ አስተምሮት በኢትዮጵያ ቤተክርስቲያን አለ ብለ ታስባለ ያው አሁንም ከፖዚቲቭ ሆኖ መነሳለ አሁን አለ ለምሳሌ አንዳንድ ቤተክርስቲያኖችን ስትመለከት ማለት በሚሽነሪ ምንትን ያሉ ሳይሆኑ ኢንዲጂኒየስ ከመነላቸው ቤተክርስቲያኖች ውስጥ እስከዛሬ ድረስ በታሪክ ኢትዮጵያ ላይ የተነሱ የስተት አስተምሮች ከየት ነው የወጡት ብለብትል አንዳንድ ቤተክርስቲያኖች የአንበሳውን ድርሻ ይወስዳሉ ለምሳሌ ሙሉ ወንጌል ቤተክርስቲያንን በትወስድ የኢትዮጵያ ሙሉ ወንጌል ቤተክርስቲያን ብዙ የስተት ትምህርቶች ወጣውባታል በታሪክ ውስጥ እና ከዚህ የተነሳ ሁሉ ጊዜ የስተት ትምህርት ከዛ ነው እንትን የሚለው ምናምን ብለው የሚሉ ሰዎች አሉ እኔ ግን የማየው ምኑን ነው ካልከኝ መውጣታቸውን ነው ችግር የሚሆነው እዛው ሆኖ ቢሆን ወይም ተቀባይነት አገኝተው ቢሆን ኖሮ ተበረዘ ተከለሰ ብለን እንላለን እዛው ቢቆዩ ኖሮ መውጣታቸው ግን የቤተክርስቲያኒቱን ጤነኝነት እንዳይ ያደርገኛል ስለዚህ ታስተናግዳቸው አልቻለችም ማለት ነው ኦኬ ይሲ ከዚህ ማንጻር ማየት አለብን እና እቺ ቤተክርስቲያን ምን አላት ማለት ነው ጤናማ መሰረታዊ ትምህርት ቢኖራት ነው ጤናማ ህይወት ቢኖራት ነው ሌሎቹ ስተቶቹ ይወጡ ያሉት ሌሎችንም አብያተ ክርስቲያናት ስንመለከት ልክ እንደዚህ ሆናቸው ስተቶችን መንቀፋቸው ለይተው ማውጣታቸው ማውገዛቸው የሚያሳየው አንድ የሆነ ስታንዳርድ ልክ መኖሩን ነው ነገር ግን አሁን ያለውን ጊዜ በመንመለከትበት ወቅት እንደዚህ አይነት አስቸጋሪ ዘመን የኢትዮጵያ ወንጌላዊት ቤተክርስቲያን ገጥሟት ያቀልብ ያላስባ ውጥንቅጡ የወጣበት ግራ የተጋባለበት ህዝቡንም ደግሞ ግራ ያጋባለበት በቁጥር የጨመርንበት ግን በቁጥር የፈረስንበት ዘመን ላይ ነን የማይል ዋይድ አን ኢንች ዲፕ ይላሉ ፈረንጆች የ1 ኪሎ ሜትር ያህል ወይ ጋሻ መሬት ያህል ስፋት ያለው ክርስትና ነገር ግን የ1 ሜትር ጥልቀት የሌለው ይሄ በጣም አደገኛ ጊዜ ነው በእንደዚህ አይነት ጊዜ ነው በጣም እንደምታቀው ነጻነት አለ ነጻነት የሚያመጣው መዘዝ ቀላል አይደለም ምክንያቱም የኢትዮጵያ ክርስቲያን ለረጅም አመታት ይዛ የመጣችውን ጥንካሬ ያገኘችው በመከራው ዘመን ውስጥ ነው አሁን ደግሞ ነጻነቱ ያመጣው የትውልድ ክፍተቱ ያመጣው ያመራር ግድፈቱ ያመጣው በጊዜው ተተኪ አለማፍራት በትውልድ መካከል ቀበብሎሽን አለመፍጠር ድልይ አለመዘርጋት ፈጥሞ ወደ ማውገዝ መሄድ አገልጋዮችን ቤተክርስቲያን አገልጋዮችን በአግባቡ አለመያዝ ዛሬ አሁን የምናያቸውን ብዙ ችግሮች አምጥቷል እንደገናም ደግሞ ለእግዚአብሔር ቃል ትምርት ትኩረት አለመስጠትና ለምምድ ተኮር መሆን ይሄ እንግዲህ የብዙ ጴንጤቆስጣውያን ችግር ነው በየቦታው ጴንጤቆስጣዊ ስትሆን ሞር ምታዘነብለው ለምምድ ላይ ነው እንጂ ቃሉ ላይ አይደለም ለምምድ ጥሩ ነው ነገር ግን በቃሉ ላይ መመስረት አለበት ስለዚህ እነዚህ ነገሮች ካለ መኖራቸው የተነሳ በሚያሳዝን ሁኔታ አሁን ለገለጻም የማይመች እንዲህነን ይሄንን መስላልን ብለን እንኳን መልካችንን ለመሳል የማይመች ውጥንቅጥ ውስጥ ገብተናል ነገር ግን እንደኔ አረፈደም አሁንም እድሉ አለ የኢትዮጵያ ቤተክርስቲያን አመራር አንዱ ትልቁ ችግር እስከዛሬ ደስማየው በየጊዜው የሚመጡትን የሚከፈቱን ዊንዶስ ኦፍ ኦፖርቹኒቲስ ወይም የእድሎች ያለ መጠቀም ነው ለምሳሌ አንድ እድል ያንድ እድል ዘመን በየምለውኔ በንጉሱ ዘመነ መንግስት ከሃይማኖት አቅጣጫ ይመጣብን የነበረው ትልቅ ተግዳሮት ነበር በደርግ ዘመን ደግሞ ከመንግስት ሪዮት ዓለም የሚመጣብን ችግር ነበር ኢህአዲግ በሚገባበት ጊዜ በጣም አንጻራዊ የሆነ ነጻነት ቤተክርስቲያን አግኝታለች በዚህ አጋጣሚ ነገስታት በየጊዜው ነጻነት የሚሰጡን የቤተክርስቲያን ነጻ አውጪ ስለሆኑ ወይም ልዩ ተልኮ ስላላቸው አይደለም እነሱ የራሳቸውን ስራ ነው የሚሰሩት የራሳቸውን ስራ በሚሰሩበት ጊዜ ግን የሚከፈቱ እድሎች አሉ ያኔ የሚገርም አይነት ነጻነት አገኘን ነገር ግን ለመከራ ቀን ተዘጋጅተን ነበር እንጂ ለነጻነት ቀን አልተዘጋጀንም ነበር ማይንድ ሴታችን ለመከራ ነበር ለነጻነቱ አልተዘጋጀም ምንድነው the burden of freedom የሚባል ነገር አለ የነጻነት ሸክም ነጻነት አንዳንዴ ሸክም ነው ስለዚህ አላወቅንበትምና ወንጌልን ስበኩ ብሎ መንግስት የእምነት ነጻነት ማንም አይናገራችሁም በቃ የተወረሰባችሁም እንትን ይመለሳል አስተምሩ ህዝቡን ስራችሁን ስሩ ብሎ መንግስት በለቀቀን ጊዜ ቀጥታ የተሄድነው እኛ ወደ ፍርድ ቤት ነው እርስ በርስ እየተጣላን ማለት ነው ማን ያልተከሰሰ ማን ነው መንግስትን ያላስጨነቀ ማን ነው የፍርድ ቤትን በር ያላንኳኳ ማን ነው አስተራቂ ሽማግሌዎችን ያላታከተ በእነዚያ ዘመናት አልተጠቀምንበትም ኢቭን አሁንም እንኳን ይሄ መንግስት ለውጥ ከሆነ በኋላ ኢህአዲግ ተቀይሮ ብልጽግና ከመጣም እንኳን በኋላ በጣም የሚገርም አይነት እድል ነው በታሪክ ውስጥ አይተነው የማናቀው አይነት እድል መጥቷል ያም ደግሞ ምንድነው እስከ ቅርብ ጊዜ ድረስ ማህበራት ተብለን እንጠራና እንመዘገብ የነበረን ሰዎች እኔ አስተውሳለሁኝ ወንጌል እየሰበኩ ወንጌልን የሚሰብክ አገልግሎትና ቤተክርስቲያን ሄደን ሪፖርት የምናቀርበው የፌዴሬሽን እና የአርብቶ አደሮች ምናምን ቢሮ የሚባል ነበር ሄደን እንትነምናው አሁን ግን ነው ይሄ አያስፈልግም በአዋጅ ሃይማኖት ሆኖ يقواقوام تبلو بتاريخ ውስጥ አይተነው የማናቀው ነፃነት መጥቷል እድል መጥቷል የጥልቅ እድል ግን እየተጠቀምንበት ነው ወይ አይመስለኝም ቶሎ የምንሄደው ነፃነት ስናገኝ እርስ በርስ ወደ መጣላት ነው እርስ በርስ ወደ ማጋጨት ነው ይሄ ደግሞ የሊደርሺፕ ፌለር ነው የሊደርሺፕ ውድቀት ነው ምክንያቱም አመራር ምን ማለት ነው አመራር ተግባቦት ማለት ነው አመራር ማለት ሊመጡ የሚችሉ ችግሮችን አስቀድሞ አይቶ እንቅፋትን ማስወገድ ማለት ነው አመራር ማለት እዚህ ጋር እኔ የምለው እኔ የምፈልገው እኔ የምወደው ሳይሆን ነገ የሚመጣው ትውልድ ብሎ የሚያስብና ራሱን መስዋዕት የሚያደርግ እነዚህ ነገሮች በሚገባ ባለመኖራቸው ምክንያት ዛሬ ላለንበት ውድቀት ተጋልጠናል አሁንም ግን ከተነሳ ቀኑ አልረፈደም አልመሸም ትክክለኛ ያመራር ስልቶችን ስራ ላይ በማዋል እውነተኛ መንፈሳዊ ህይወትን በመተግበር እንደ ቃሉ በመኖር በእውነተኛ የወንድማማች መዋደድ በጎ በመስራት ደግሞ አምልኳችን ዝም ብለን ሰፈር የሆነ ቦታ ሄደን የሆነ ቦታ ተሰባስበን ሽቅብ ብቻ ወደ እግዚአብሔር ማለት ነው የምናደርገው አምልኮ ሳይሆን ያ እንዳለ ሆኖ አግድም ደግሞ ማህበረሰባችንን በመመልከት በዙሪያችን ያሉትን ድሆች በመጠየቅ በመርዳት የተራቡትን በማብላት የታረዙትን በማልበስ የታመሙትን በመጠየቅ ወላጅ አልባ የሆኑትን ልጆች በማሳደግ ቤተክርስቲያን ይሄንን ብታረግ እንደገናም ደግሞ አስፈላጊ ሆኖ ሲገኝ በተቻለ መጠን ከፖለቲካ በመጽዳትና ነገር ግን ለፍትህ በመቆም ድምጽን በማሰማት እንደ እግዚአብሔር ቃል ቤተክርስቲያን አመራሮች ቢሄዱ ኢትዮጵያ ውስጥ ትልቅ ሪቫይቫል ሊመጣ ይችላል ብዙዎች ወደ ጌታ ሊመጡ ይችላሉ የነገይቱ ቤተክርስቲያን ያማረች እና የጸዳች ልትሆን ትችላለች በጣም ፍጹም ቤተክርስቲያን ምድር ላይ መጠበቅ የለብንም ይሄ ታወቀ ነገር ነው ችግሮች እንከኖች ይኖራሉ ሐዋርያቱም በስጋ በነበሩበት ባጸደ ስጋ በነበሩበት ጊዜ ነበሩ ችግሮች አሁንም ይኖራሉ ችግር ሊያስደንቀና ያስደነግጠና አይገባም ግን ከችግሮቻችን ተምረን ተባብረን ተመካክረን ተራርመን ይቅርታ ተጠያይቀን ወደፊት መሄድ ይገባል Thank you ጥሩ ሐሳብ ነው ያነሳው እንግዲህ ያሬድ ወደ ማጠቃለያ እየመጣው ነው ሁለት ተያያዥነት ያላችሁ ሐሳቦች እናንሳና በዛን ቋጫለን የመጀመሪያው ሐሳብ ወንጌላዊ ያሬድ ጥላሁን ብዙ ጊዜ በወቅታዊና ሀገራዊ አጀንዳዎች ላይ ወይም ጉዳዮች ላይ ሐሳብ በመሰንዘር ተታወቃለ ከተወሰነ ጊዜ በኋላ አሁን ደግሞ ብዙ እንደተላንቱም ያንተን መልከታ ወይም ሐሳብ ወይም ተግጻጽ የሚፈልጉ ነገሮች ቢኖሩ ዝምታን መርጣሃል ተላንት ሐሳብ ተሰጠን ነበር ስለፍትህም ተሟገት ነበር ዛሬ ደግሞ ያሬድ ዝም ብሏል የሚሉ ወገኖች አሉና ያሬድ ለምን ዝም አለ ትላንት ለምን ተናገረ ለሚሉት እንደው አጭር የሆነ እይታህን ከዛው ወደ ማጠቃለያ ሄዳለህ ልክ ናቸው በተወሰኑ ጊዜያቶች ውስጥ ድምጼን አሰማ ነበር አሁን ግን እንደዛ አይደለም ምክንያት አለው ያኔ ለምን ነው ድምጼን ያሰማው ብለህ ብትለኝ አድማጮች የማያቆት ወይም በሩቅ ያሉ የማይረዱት የግል የሆነ ነገር አለ ለምሳሌ እኔ የዛሬ 36 አመት ከሀገር ወጥቼ የዛሬ 37 አመት ነው የወጣሁት ጌታን የተቀበልኩት ጅቡቲ ጓደኞቼ ወደ አሜሪካ ካናዳ እና አውስትራሊያ ሲሄዱ እኔ ግን ድምጽ ሰምቼ በደርግ ዘመን በአስቸጋሪ ወቅት ወደ ኢትዮጵያ ተመለስኩ የሰማሁት ድምጽ ምን ይላል ወደ አባቶችህ ሀገር ተመለስ በዚያም ቸርነት አደርግልሃለሁ የሚል ልብበል አገር የሚል ነገር እዛ እግዚአብሔር የተናገረኝ ነገር ውስጥ አለ መጣሁ የወንጌል አገልጋይ ሆንኩኝ እግዚአብሔር በየጊዜው መንግስት በሚቀየርበት ጊዜ ለምሳሌ የደርግ መንግስት ወድቆ የኢህአዴግ መንግስት ሲገባ በገባበት ጊዜ ያኔው ነው እግዚአብሔር የኢትዮጵያን ሁኔታ የዚህን መንግስት ባህሪና የመንግስት በሚቆይባቸው ግዚያቶች የሚሆኑትን ነገሮች በሙሉ asaye, beraya asaye. Angkiri anda ni kzaber asaye nal negar gini yang menredab betmengad, yang react menarag betmengad ilayar. Okay. كذابوا هلا دقمو even أهون يا هادق من قصد ألفو لك دكتور أبي أحمد يا إثيوبيا تكلاي مينستر كتكلاي مينستر ناتشو بفيتي هادق لك أمام برهونا وتمرد أميلو زينا يوت قالت يزانولت ما تكذابير ليليت برأي إيه زمن دقمو من اندمي مسلا سايين سوف اللقو رأي عيايا سوف اللقو هلما يعلمن اكذابير لمن دنا هلك زي يهاجرن قداي የመንግስትን ጉዳይ የህዝብን ጉዳይ ለምን ነው የሚያሳየኝ ምጤ ነበር ጸሎቴ ነበር ጩኸቴ ነበር በ2008 ዓመተ ምህረት እንደማንኛውም ጊዜ ለማገልገል ሁሌ ነው ሄደው ነኝ ወደ አሜሪካ ለ24 ዓመታት አሜሪካ ኖን ስቶፕ ተመላልሻለሁ ሄጄ ሳለ ልመለስ አንድ ሁለት ሳምንት ሲቀረኝ ስለ አገርህ የተናገርኩ ነገሮች የሚፈጽሙበት ጊዜ ደርሷልና ተመለስም የሚል ነገር ሰማው ይሄ እንግዲህ ግላዊ ነው ሰብጀክቲቭ ነው አውጥተህ የምታሳየው ወይም እንዲ ጥቅስ ጥቅስ የምታሳየው አይደለም ግን ቢሆንም እኔን እነዛ ነገሮች ተደማምረው ስለ ሀገር እንዳስብ ስለ ሀገር እንድጸልይ ስለ ሀገር ግድ እንዲለኝ ስለ ሀገር ደግሞ የሚሻለውን ብዬ የማስበውን ነገር እንድናገር አርገውኛል ተናግሬያለሁ ነገር ግን እነዛ የሰጣቸው አስተያየቶችና የተናገርኳቸው ነገሮች እንዴት ነው የተወሰዱት እዚህ ጋር ከዛ በፊት እንዴት ነው የተወሰዱት የሚለውን ምላሽ ወድ ሳይ በጥሩ መንገድ አይደለም የተወሰዱት ስለዚህ እኔም ደግሞ ሳያቸው ማለት ዋናው ነገር እኮ አንተ አገልግሎት ለሰው ነው የምትሰጠው ነገር ሰውን ደስ ካላሰኘ እርግጥ ነው አንተ ዋናው አላማ እግዚአብሔርን ደስ ማሰኘት ነው ግን እግዚአብሔርን ደስ ማሰኘት ሲባል ሰዎችን የሚጎዳ የሚያቆስል የሚያሳዝን ሆኖ ካገኘው ማድረግ ያለብህ ምንድነው ማቆም ነው ምክንያቱም የኔ ዋንኛው ጥሬ ያገር ጉዳይ አይደለም ዋንኛው ጥሬ የመንግስት የህዝብ ጉዳይ አይደለም ዋንኛው ጥሬ የወንጌል ጉዳይ ነው ስለዚህ ይሄ እግዚአብሔር ከሰጠኝ ሸክም የተነሳ ማድረጋቸው ነገሮች ምንም እንኳን ትክክል ናቸው የሚል ሙግት ቢኖርኝም ውጤቱ ግን የመወዳቸውን ሰዎች የማዝንላቸውን ማለቅስላቸውን ላገለግላቸው ምሻ መታነጻቸውን በጎነታቸውን የመፈልገውን ህዝብ የሚያሳዝን ከሆነ እነቱን ልንገር አይደለ እስትንፋሴ ባፍንጫዬ ውስጥ እስካለችበት ጊዜ ድረስ መቼም ይሄን ቃል ልትይዘው ትችላለ መቼም በምንም አይነት ሁኔታ ስለ መንግስት ስለ ሀገር ስለምን አስተያየት እንዳልሰጥ እንድወስን ነው ያደረገኝ እጸልያለሁ ነገር ግን ይሄ ጥሪ ያላቸው ይሄ እግዚአብሔር ያስነሳቸው ሰዎች እኔንም አስነስቶኝ ከሆነና ይሄንን ባለማድረግ የሚጎል ነገር ካለ እግዚአብሔር ሰዎች እንዲያስነሳ ጸልያለሁ በተረፈኔ ቃሉን ከማስተማር ወንጌልን ከመስበክ ውጪ ከዚህ በኋላ መቼም ማንንም ይውጣ ማንንም ይውረድ ማንንም ላይ ምንም ይድረስ አይሰማኝም ማለት አይደለም አዝናለሁ አለቅሳለሁ እጮሃለሁ you know ያገርን ነገር አንተ ካገር ልትወጣ ትችላለህ አገርን ከውስጥ ልታወጣ ትችላለህ ስለዚህ ምንድነው ምክንያትህ ካልከኝ ዋንኛው ምክንያቴ የህዝቡ አቀባበል የህዝቡ አወሳሰድ የህዝቡ አረዳድ እንትላቸው ነገሮች ይጋራለሁ ግን አሁን ካልከው ተነስቼ የሚሰሙንም ሰዎች ደግሞ ሚዛናዊ ነገር እንዲያገኙ ምን እናወራው ለተምት ስለሆነ ቀደም ሲል የሰጣቸው አስተያየቶች በሀገር ላይና በህዝብ ላይ በዜጎች ላይ ጉዳት በመድረሱ እንደዚህ ጋር ተሰምቶ ልትጸልይ እንደምትችል እረዳለሁ ከዛ ደግሞ እግዚአብሔር እንደተናገረ በብዙ ማስረጃ ነግራና መቼም አንተን የሚያክል ሰው እግዚአብሔር አልተናገረውም አይባለም ከመንፈሳዊ ልምዳችን ሰዎች እግዚአብሔር ተናገረም ብለው መልእክት ሲያመጡ መልእክቱን ነው የምትመረመረው እንጂ ሰዎችን አይደለም እና እሱን ረዳለሁ ነገር ግን ሰዎች የሚያነሱት ነው ወንጌላዊ ያረዳ አንተም ትረዳዋለህ አቋምህን አከብራለሁኝ አንተ ከእግዚአብሔር መልእክት ያመጣህባቸው ጊዜና በዛን ወቅት የነበሩት ኢትዮጵያ ውስጥ የነበሩት ቀውስና የዜጎችም በተለይ ደግሞ የሲቪሊያንና የንጹሃን እልቂት ዛሬ ካለንበት ጋር ሲወዳደር ኢምንት ነው በዛን ጊዜ ነበርው በትግራይ ጦርነት ከዛም ደግሞ አማራ ክልልና አፋር ወደዛ ጦርነት ገቡ ሁሉም ክልሎች ከጦርነቱ ጋር ሆኑ ኤርትራም በዛ ጦርነት ላይ ጁናስ ገባ አሁንም ቀጥሏል በአማራ በኦሮሚያ በተለያዩ ክልሎች እንደዚሁ አለመረጋጋቱ አለ ሰዎች ይህን ሲሉ የትላንቱ ያሬድ በዛ ደረጃ ተሰምቶት ለፍትህ ገሰሳ ምክንያቱም እንደ አንድ ክርስቲያን ቀደም ብለዋል አገልጋዮችና ቤተክርስቲያን ከፖለቲካ ወገንተኝነት ይራቁ ነገር ግን ለፍትህ ይቆሙ ብለሃል ይሄ በጣም የሚወሰድ ቃል ነው ይሄ አይነት አቋም ያለው ያሬድ ይሄ ሁሉ ችግር ሲደርስ ድምጹን ለምንድን ነው እንደ ተላንቱ ለተጎዱት ድምጽ መሆን ያልቻለው የሚለው ነገር አጭር ነገር ብለሃል ኦኬ እንለፈው እንዴት አድርጌ ይሄንን አው ጥያቄው ምን ሳስላለበት እንዴት አድርጌ እንደማስረዳው ይቸግረኛል አንዳንድ ሰዎች ምናልባት አሁን ካለው መንግስት ጋር ቅርብ ነው ወይም አላደለ እንደዚህ ነው ብለው ሊያነሱ ይችላል ይሄ በጣም የወረደ አስተሳሰብ ነው ወንድሜ ፓርቲ ይፈጠራል ይወለዳል ያድጋል ይሞታል መሪዎች ይወጣሉ ይወርዳሉ አገርና ህዝብ ግን ነዋሪ ናቸው ዘላቂ ናቸው እኔ የናቴ ልጅ መሪ ቢሆን የምወደው ወንድሜ መሪ ቢሆን ያ መሪ ግን አገርን የሚጎዳ ነገር ሲያደርግ ከመቃወም ወደ ኋላ አልልም እድሉ ካለኝ ማገኘው ከሆነ ፍለፊት መነገረው በአደባባይ መናገር የለብኝም አላማ የድምጽን ማሰማት ስለሆነ ነገር ግን እኔ ያልኩ ያለሁት እኔ ሌላ ብዙ አመታት እንኳን እዚህ ምድር ላይ ብኖር ወደፊት ላለመናገር እንደወስን ያደረገኝ ዋናው ምክንያት አየህ እኔ ለምሳሌ ኢትዮጵያዊነት ብዬ በመናገርበት ጊዜ ኦኬ አንድነት ብዬ በመናገርበት ጊዜ እኔ የምትታየኝ የተወለድኩባት ያደግኩባት የኖርኩባት በውስጤ ያለች ኢትዮጵያ አለች አይደል ያንን እያሰብኩ ነው መናገረው ነገር ግን እውን መሬት ላይ ያለወይ በየስል ኖ ያሉት ጠንካራ ብሔሮች ናቸው አመለካከቱ አስተሳሰቡ ይሄ ነው ስለዚህ እኔ የምለው ነገር አንዱን ያስደስታል አንዱን ያሳዝናል በአንድ ጊዜ በሌላ ጊዜ ደግሞ አንዱን ያስደስታል ሌላውን ያሳዝናል ምክንያቱም የኔ ኢንቴንሽን የኔ ፍላጎት ያ አይደለም ነገር ግን አሁን መሬት ላይ ያለው ግን አስተሳሰብና አመለካከት እኔ ካለኝ ጋር የተለያየ ነው ስለዚህ እኔ መልክተኛ መሆን አልችልም በዚህ አቅጣጫ ይሄንን ደግሞ ባለፉት ጊዜያቶች በደንብ አየሁት ስለዚህ አንዱን ወገን ስታስደስት አንዱን ወገን ስታሳዝን አላማዬ እሱ አይደለም እኔና ውስጤ ያለው ምናቤ ውስጥ ያለውና አሁን ያለው እውነታ ጋሃዱ ሪያሊቲው ግን አይገናኙ ስለዚህ ችግር አለ በደምብ ከበፊቱ የባሰን አዎ ምን ታደርጋለህ አለቅሳለሁ እጸልያለሁ ወደ እግዚአብሔር እጮሃለሁ ወደ መንግስትና ወደ ህዝብ ግን መጮሁ ያመጣው ውጤት አርኪ ስላልሆነ ይልቅ አልፎ በብዙ ዋጋ የከፈልኩለትን የተጋደልኩለትን በኔ ላይ ያለውን የክርስቶስን ወንጌል የሚነካ የሚጎዳ ሆኖ ስላገኘሁት በቀሪው የህይወት ዘመኔና አገልግሎቴ ወንድም ያለሙ ያሬድ ጥላሁን ስለ ህዝብ ስለ መንግስት ስለ ሀገር ስለ ምንም አይነት አስተያየት ሲሰጣት ሰማ ውሳኔህን እናከብራለን ከዚህ ቀደም በሰጣቸው አስተያየቶች ጋር ተያይዞ በተለይ በትግራይ ያሉ ወገኖች አዝነዋል አንተም እንዳልከኝ እኔ አላማዬ አንዱን ለማሳዘን አንዱን ለማስደሰት አልነበረም ነገር ግን በዛን ወቅት ይተቀማል ወይ ያሰብኩትን ወይም ወቅቱ ነው ያመንኩበትን አድርጌያለሁ ብለኛል ይሄ በተለያየ ጊዜ የሰጣቸው ሐሳቦች ደግሞ አንተን የሚወዱና አንተም ብዙ ዋጋ ስለ ወንጌል የከፈልክላቸው ወገኖች ሳይቀሩ እንዳዘኑ በተለያየ ሶሻል ሚዲያዎች ሲዘዋወር አይቻለሁ አንተ ምን ትረዳለህ ይሄን ነገር እንዴት ታየዋለህ ምን መሆን አለበት ትላለህ የመጨረሻው ሐሳብ እንኳን የፍቅር መልእክት የሆነውን ወንጌልን ይዘህ የወንጌል አገልጋይ ይዘህ ወንጌላዊ ተብለህ ተጠርተህ ይቅርና እንደ አንድ ምናልባት እግዚአብሔር የለም እንደሚል ሰው እንኳን አይደለም ህዝብን አንድ ሰው መጥላት ትልቅ ሸክም ነው ድቅድቅ ጨለባ ነው ሲኦል ነው በጣም የማዝነው እኔም ሰማለሁኝ አንድ ቦታ ሲባል እንደ ጠላት እንደ ተደርጎ የሚነገረው እንዳጋጣሚ ሆኖ በጣም የምወደውን በጣም የማከብረውን ደግሞም በፍጹም ፍቅርና ትጋት ወጣትነቴን የከፈልኩለትን ህዝብ ነው እኔ እንደ ትግራይ አንድ ቦታ ተቀምጬ ኖሬ ከህዝቡ ከማህበረሰቡ ጋር ተነካክቼ ቋንቋውን ለምጄ ያገለገልኩበት ስፍራ የትም ቦታ የለም በመላው ኢትዮጵያ የትም ብቸኛ ቦታ ትግራይ ነው የወሰደኝ ስራ አይደለም ንግድ አይደለም ሹመት አይደለም የወሰደኝ ፍቅር ነው በልቤ ውስጥ የሚነደውን ፍቅር በዚያ ጊዜ የነበሩ ወገኖች ያውቃሉ ደግሞ ይመሰክራሉ እኔ ወደ ትግራይ የሄድኩበት ጊዜ እንዳጋጣሚ ሆኖ በአሜሪካን ውስጥ ሜሪላንድ ግዛት የሚገኝ ባልቲሞር ከተማ ያለች ቤተክርስቲያን ለፓስተርነት የጠየቁኝ ጊዜ ነበር ያ ጊዜ በዩናይትድ አረብ ኤሚሬትስ በአቡ ዳቢ የመጀመሪያው ቤተክርስቲያን ተቋቁሞ የመጀመሪያው ፓስተር እንደሆነ የተጠየቁበት ጊዜ ነበር አንተ ወደ ትግራይ ይርክበት እነዚህን ጥዬ ነው እግዚአብሔር ስላሳየኝ ስለመራኝ ወደዛ ሄድኩት እኔ በሄድኩበት በ1986 ዓመተ ምህረት መጀመሪያ ላይ ትግራይ በጦርነት የደቀቀች ህዝቡ በጉስቁልና ውስጥ ያለ ገና ከጉስቁልና እየወጣ ያለ አይሮፕላን ጠጠር ላይ የሚያርፍበት ፎከር የሚባል አይሮፕላን ዝምሎ አየር መንገዱ መጀመሪያ ሲደኔ ወደዛ ወደ ሰሜን ሄጄ አላቀም የከተማ ልጅ ነኝ አዲስ አበባ ልጅ ነኝ ሲሄድ ገንገርበስ የሚባል ቦታ ነው ያረፈው አሁን አሉላ አባ ነጋ ኤርፖርት ያለበት ገንገርበስ ነበር የሚባለው ዘንግ አጥራ አልነበረው እቃህን የሚያወርድልህ እንትን አልነበረም የራሴን እቃ ከፍሌ ላይ ሲያወርዱ ተሸክሜ ነው ሄድኩት ስገባ እያለቀስኩ ነው የገባሁት ጌታ ሆይ ይህ ህዝብ የወንጌልን የምስራች ይሰማ ዘንድ እኔ እዚህ ደሜን ማፍሰስ ካለብኝ ደሜ ይፍሰስ ብዬ ነው ጸለይኩት ይሄ በህያው እግዚአብሔር ፊት መናገረው ነገር ያንን ህዝብ እወዳለሁ ባህሉን እወዳለሁ ቋንቋውን እወዳለሁ ይሄንን ደግሞ አንተም ታቀዋለህ የዛሬ 29 ዓመት አንተን ያገኘው ሴቲቱ ሁመራ ነው ሁመራ በረሃ ውስጥ ነው ምን አደርጋለሁ ያን ጊዜኮ በውጪ ያገልግሎት ግብዣዎች ነበሩኝ በከተማውኮ በጣም በየኮንፈረንሱ ተፈላጊ ሰው ነበርኩ ምን ሰራለሁ እዛ የወሰደኝ የክርስቶስ ፍቅር ያ ፍቅር አሁንም ለዚህ ህዝብ ልብ ይወስዳል በጣም የሚያሳዝነኝ ይሄ ነገር የመጣው ይበልጥ ማለት የትግራይ ህዝብ ከሌላው የኢትዮጵያ ህዝብ የተለየ ነው ይያልኩ አይደለም እድሉን ግን አግኝቼ እግዚአብሔር ሸክም ሰጥቶኝ የህዝብ ያለፈበትን እንደ ባቡር ፉርጎ ቅጥልጥል ፉርጎዎች እንደዚሁ ለዘመናት ያለፈበትን የጦርነት መከራ የረሃብ የስደት ብዙ አይነት ችግሮች በራእይ እግዚአብሔር አሳይቶኝ በዛ ፍቅርና መቃጠል ነው ሄድኩት ነገር ግን በእነዚህ ግዚያቶች ውስጥ በተናገርኩባቸው ግዚያቶች ውስጥ የአንድን ቡድን አመራር ፖሊሲ የሚሄድበትን አቅጣጫና ያ ነገር ደግሞ ህዝብ ላይ ሀገር ላይ ያደርሳል يمتال بيه يا يتحجون هذا قاوتش أنديشوا هرجونيال وناتولن قرار الله بزابود نستي علو قلة سبوش لا ينقان لا شيء لينيم لينورينيم ما يشلب من هذا الرجونينا جن أستسها سبولاي أكتاجولاي أكهدولاي النزع نقروش نادم اللي عملت عندهم ميشلو سلتايج إيه هو قدم من دانس ساو النزين هلو الكيتوش نديمتو مكنيات ما هون ميشلو مسرات ما هون ميشلو من نشام يونو نقروش سلتايج شوكر إذا بدين أستساس بالله ما جوه جن يتجرأز بالله ما جوه هذا اللي بفضوا عند ذات الرجل وسد أيكباو عندنا نجروتشون ستة سويت أبززواتشوا عند ذات اسم السلوات وشيء هونال بهيا وجزيا بهير سم من نجره جن عندك أن بهلمين بونيم سلتجرأز عندنا نجره يعني صادق من مكان هذه سبعة ولجي بعدكم بعد كوبة أكبابي بزوري هواي نبرو عند أنكوي ما يتشو يتقرأي سويت نبرو هو تينيك الرزق صادق قادين يوتشي جيتانس قبل الناس دين ببيت كريستيانو تيجي نواتشو عند أنكوي ما يتشو نما كبراتشو كدوسانو جنوتشي الناس مالت أني مالت الناس ناتشي اللي تدرجين متعلم جن زيجان لا نسأله مثل جونا جر، تملك أشوتشين بدم إندي ردوتنا إنديات إنه تيم مثل جونا جر. أنا بمن مكنيات اللي بلولا بمن أنا تكلم لهون يالكو أشونا جروج، كومنا جرو يعني تكلم هون النعلم هون أدل. كومنا جرو يعني يسموت سويج سميت مجوداتنا. أوناتنا የሚወዱኝ ትምርቴን አገልግሎቴን ህይወቴን አካሄዴን በጣም የሚወዱ ብዙዎች በእነዚህ በሰሟቸው ነገሮች አዝነዋል ተሰናክለዋል ተጎርተዋል ምናልባትም ያኔ በእያንዳንዱ የትግራይ ከተማ እየሄድኩኝ ወንጌል እየሰበኩኝ በየወንዛውንዙ እያጠመኩኝ ያውም እንደምታውቀው بقلص مارك سلم ما يشل بليليت ترارا وست شلق وست يورد كوي ياتم كوي شما قل لي وشين يشوم كوي أبيت كريستيانات نيا درجة هوي كت أقدرس هجالو الناس زاري بزاكا بيالو سويش كم ياوي كم يسموه شو نقريت نسلا من ندم يسوى لكم كن بلبات يوست حزن ندال لكم قوم نجارو يعني لكنبر كل كاد اللي هم هذا قوم نجارو جن يزنوتن ياندم دون وجنوتشين بتلاقيه تجري وجنوتشين بوتشي علو باجروستي علو تنهلو بزيك قد أمي كلبي يكرتها متأيق فلقال إن زي تناجر قاتشو نجاروش أساسنا قاتشو كونو لباتشون سبرو كونو سلني متفو أملكات ويم دجمو أنا إندمت على أدرجاتون التاسو أدرجو كونه هنن ليفك هنن ليشير يميشل عند بتشنيا سماينا مدرن قسط ويازا نجر بينور يقرتانا سلازي يقرتا طيقال كذي بوحالا ግን ቀድም እንደነገርኩ በማንም ማለት ሀገራዊ ጉዳይ ፖለቲካዊ ጉዳይ አስተዳደራዊ ጉዳይ ወደ እግዚአብሔር ከመጮህና ከመጸለይ በስተቀር ምንም አይነት አስተያየት አልሰጠም መልካም ወንጌላዊ ያሬድ እንግዲህ እኔም ዛሬ በዚህ አጋጣሚ ይሄን ታላቅ የሆነውን እና በተደጋጋሚ የሚነሳውንም አጀንዳ ለማቆም በሚዲያ ፊት ከልብ ለጨዋው እጅግ ለምትወደው ለትግራይ ህዝብ ይቅርታን ስለጠየቅ እኔም የዚህ ታሪክ ተጋሪ ስለሆንኩ አንተንም እግዚአብሔርንም አመሰግናለሁ ተመልካቾቻችን ከወንጌላዊ ያሬድ ጥላሁን ጋር በቤተ ክርስቲያን ጉዳይ በቤተ ክርስቲያን አመራር ጉዳይ በተተኪ መሪዎችና ተያያዥ ጉዳዮች በመጨረሻም ደግሞ እጅግ ወሳኝ ሆነውን እንደ አንድ የወንጌል አገልጋይ የሚወደውን ህዝብ በሚዲያ ፊት ይቅርታ ይጠይቀበትን ፕሮግራም በዚህ ይተናገካል በሚከተለው ሳምንት ሌላ እንግዳ ይዘን ወደ እናንተ እንመጣለን ያሬድ ዳግም በሌላ ርዕሰ ጉዳይ እንደምንገናኝ ተስፋ አደርጋለሁ ስለነበረን ጊዜ አክብሮቴ ታላቅ ነው ጤና ይስጥልኝ እኔም አመሰግናለሁ